ሰላም ልጆች እንዴት ናችሁ? ሳምንታዊውን የህልሜ ዝግጅታችን ተጀምሯል። ዛሬ በቡታጅራ ከተማ በተለያዩ የሙያ መስክ ላይ የተሰማሩ ግለሰብ በዋናነት ደግሞ የቡታጅራ ከተማ ተማሪዎች የትምህርት ድል እንዲያገኙ መንገድ የከፈቱ ግለሰብ ጋር ቆይታ እናደርጋለን። በቆይታችንም የተለያዩ ሐሳቦችን እናነሳለን። አብራችሁን ቆዩ። ስሜ ፍቃዱ አሶሬ። አሁን ያለሁበት ስራ በዚህ በሆቴል ስራና በተለያዩ የፔፕሲ ኮላ ቶች በማከፋፈል ላይ አገኛለሁ። እኔ ያደኩት ከዚህ ከቡታጅራ ከተማ 8 ኪሎ ሜትር ወጣ ብሎ በመስቃን ወረዳ የተወነ ገበሬ ማህበር አካባቢ ጋንዲ ነው ወይም ያሚድብር ነው ያደኩት። በመጀመሪያ በዛ በትውልድ አካባቢ የቄስ ትምህርት ማር ነበረ። ከዛ ከቄስ ትምህርት ቤተ ክርስቲያን ላይ አገለግል ነበረ። ዲያቆን ሆኜ ሳገለግል በ15 በ16 አመቶች እድሜ ውስጥ ሰዎች ከተማ ሲሉ እኔን ኮብልዬ ወደ ከተማ ሄድኩ። ወደ ሀረርጌ ክፍለ ሀገር ወደ ጂጂጋ ሄድኩ። ለዛ እንደ 7 8 አመት ኖር ያለው ያው የንግድ ነገር ሆኖብኝ ነው እንጂ ትምህርት በጣም ወድ ነበረ፣ እማርም ነበረ። በትምህርት ክፍል በተለይ ጂጂጋ ነበረ መማረው። ቀን እየሰራው ማታ ማታ ነበረ መማረው። አንደኛ ሁለተኛ ነበረ መወጣው። እስከ አምስተኛ ክፍል እስከ ደረስ ልክ ስድስተኛ ስደርስ የሶማሌ መንግስት ጂጂጋን ሲዝ ያው ትምህርቱን ተቋረጠ። እኔም ቀድሞ ወደ ተቀስኩልሽ አካባቢ ወደ መታራ መጣው። ከዛ በኋላ መታራም አካባቢ እስከ ሰባተኛ ተማርኩ። በዛም አካባቢ ትንሽ የመኪና አደጋ ደረሰብኝ። ከዛ በኋላ ትምህርቱን አቋረጥኩት። እኔ የምወደው ትምህርት አንድ ሂሳብ ነው፣ ሁለት እንግሊዘኛ መናገር ነበር የምፈልገው። እንግሊዘኛ ከተናገርኩ በሀገር ውስጥም ይሁን በውጭም ከማንም ሰው ጋር መገናኘት እችላለሁ ማለት ነው። የድሮ ትምህርት ደግሞ ቆንጆ ነበረ። ዛሬ 40 ዓመት በፊት የነበረ ትምህርት ስድስተኛ ክፍል በአሁኑ ሰዓት የአንደኛ ዓመት ዩኒቨርሲቲ የሚመሩትን መልስ የማይሰጡት ነበረ። የድሮ ትምህርት ቤዝ ነበረ። አሁን ግን ትምህርት አለ እንዳልል የለም፣ የለም እንዳልል አለ። ግን አሁን ይህ አዲስ የተሾሙትን የትምህርት ሚኒስትር ዶክተር ብርሃኑ ነጋ ያ የቀድሞ ትምህርት ያመጡታል ብዬ እጠብቃለሁ። አንደኛ በዛን ሰዓት ጎረምሳ ነኝ፣ አይደንኩመኝም። እንደውም ቀን ከባድ ስራ ነበረ የምሰራው። ያ ትምህርቱ ደግሞ ፍላጎት ስላለኝ እማር ነበር፣ አይደክመኝም ነበረ። ከዛም በኋላ ግን የብላክቦርድ ላይ የተጻፈውን ደጋግሜ አነበው ነበረ። ለምን? ፈተና ላይ ስለሚመጣብኝ በደብተር ላይ ጽፌው ዝምዬ አጣጥፌ ባስቀምጠው ፈተና ሲመጣ መልስ ለመመለስ ያቅተኛል ብዬ ብላክቦርድ ላይ የተጻፈውን ወይም የቤት ስራ ይሰጠኛል ያ ነገር ደጋግሜ አነበው ነበር። ልክ ያ ትልቅ ያነበብኩትን በፈተና ጊዜ ትልቅ ጠቀሜታ ሰጥቶኛል። እኔ
በመጀመሪያም አረብገም ይያለው ለስላሳ ፔፕሲ ኮላ አከፋፍል ነበር። ወደ ኦሮሚያ መታራን ከመጣ በኋላ ፔፕሲና ሚሪንዳ ከፋፍል ነበር። አሁንም ያ ስራ አሁንን ከኔ ጋራ ነው ያለው። አለቀቁትም ልጆቼም ቤተሰቤም በዛ ስራ ላይ ነው ያለው። አው ትምርት ቤቱ ይሄ የምታዩት ትምርት ቤት የኔ የደረሰች እህቴ 22 አመቷ ነው እዛ ነበር የሚማሩት። 7 ኪሎ ሜትር ሐል መጥተው ተማሪ ይማሩ ነበር። እንዲሁም ደግሞ ገበያተኞች ውለው ሲገቡ ተራራው ላይ ዝናብ ከዘነበ እንደ ፈጥኖ ደራሽ ውሃውን ይመጣል። ያቺም እህቴ ተጓደኞቿ ጋራ ውላ ስትገባ ውሃውን ከያዘችው ከገበያ ከያዘችው ዕቃ ውሃውን ወሰዳት። አላመንኩ። ተነስተን ወረድን መጣን። ከአዲስ አበባ መጥተን እዛ አካባቢ ሄደን ስናይ ውሃውን ይዘላል፣ እንዲህ አልቆመም ይዘላል። በኋላ አየሁና አሁን እነዚህ ሰደረሱ ናቸው። እነዚህ ህፃናት ሰሆን በዚህ በወንዙ ገብተው ነው የሚሻገሩት። ነገ ይሄ 7-8 ህፃናት ይዞ ሄደ የለም ወይ አልኩና አንድ መጀመራ ልጆቹ ወደ ወንዙ እንዳይሻገሩ እዛ ትምርት ቤት ሰራው የመጀመራ ደረጃ። ከዛ 2002 የጉራጌ ልማት ማህበር ቴሌቶን አውጆ ገንዘቡ ስናዋጣ እኔ ትምርት ቤቱ ሰራለሁ ብዬ ቃል ገባሁ። ያን ቃል በገባሁት መሰረት ሰራን። ወደ 750 ተማሪ አለ በዚህ በተራራዋ ኤሪያ ላይ። ግራና ቀኙ ላይ 12ኛ ክፍል ስለሌለ አብዛኛው የገጠር ተማሪዎች ጎበዞች ናቸው። እዚህ ትምህርት ቤት ነው የሚማሩት። አንደኛ ነገር ከዚህ ቀደም የሚማሩ ተማሪዎች አንዳንዱ ወደ አረብ ሀገር ሄደ። የተማሩት ደግሞ በአሁኑ ሰዓት አስተማሪ ሆኖ አሉ፣ ነርሶች አሉ፣ ርዕሰ መምህሮች አሉ። ብዙ ተማሪዎች ቦታ ይዘዋል። ያ ተማሪ ቦታ ያዘው ሲያዩ ቀጣዩ የሚማሩ ተማሪዎች በእልህ ትምህርታቸው እንዲጨርሱ የሚያጓጓቸው አለ። በዚህ ደግሞ እኔ ደስ ይለኛል፣ ደስተኛ ነኝ። እኛን እያዩ ቅብብሎች ነው። በዚህ ቅብብሎች ሰዓት ላይ እኔ የሰራሁትን ስራ የአካባቢ ተወላጆች መረከብ አለባቸው። እየተረከቡንም ነው እየተረከቡ ነው። የኛ ደግሞ አሁን ከኋላችን አሉትን ከኛ በለጠ ይሰራሉ የሚል እምነት አለ። ልጆች እንደተከታተላችሁት አቶ ፍቃዱ አሶሬ የቡታጅራን ከተማ ከማልማት ባሻገር ትውልዱ ከሚያስፈልገው መሰረታዊ ከሆኑ ነገሮች መካከል ትምህርት ቤት በማስገንባት ብዙ ሺህ የተማረ ህብረተሰብ እየፈጠሩ ያሉ እንደሆኑና የራሳቸው የግል ህይወትም ለብዙዎች ጥንካሬ እንደሚሰጥ ተከታትለናል። ሁላችንም መድረስ የምንፈልግበት ደረጃ ለመድረስ በጥንካሬ ከሰራን ያለ ጥርጥር እንደምንችል ተምረናል። የዛሬውን የህልሜ ዝግጅታችንን በዚሁ አበቃን። ሰላም ሁኑ።